ክብራን የኢትዮጵያ ስታር ማጥቻችን ሰላምታችን ከያላችሁበት ይድረሳችሁ ይያልን ዛሬ መስከረም 21 2013 ዓመተ ምህረት ከተለያዩ የመረጃ ምንጮች ያገኘናቸውን ዘገባዎች ይዘንላችሁ ቀርበናል ዝግጅታችን ጥራትና ቀጣይነት የእናንተ አስተያየትና ተሳትፎ ወሳኝ በመሆኑ በሐሳብ መስጫ ሳጥን ውስጥ አስተያየታችሁን ብትሰጡን እንዲሁም የዩቲዩብ ቻናላችንን Subscribe እና Like በማድረግ ለሌሎች ሼር በማድረግ እንዲያደርሱልን በትህትና እንጠይቃለን አቶ ጆዋር መሐመድ ጠቅላይ አቃቢ ህጉ በቅርቡ በሰጡት መግለጫ ላይ ነጻ ሆነን የመታየት መብታችንን የሚቃረን አስተያየት በመስጠታቸው ፍርድ ቤቱ እንዲጠይቅላቸው አቤቱታ አቀረቡ አቶ በቀለ ገርባና ጆዋር መሐመድ የጠቅላይ አቃቢ ህጉ ዶክተር ጌዲዮን ጢሞቴዎስ በጠቅላይ ሚኒስትሩ ጽህፈት ቤት በመገኘት ለጋዜጠኞች የሰጡት መግለጫ ነጻ ሆኖ የመታየት መብታቸውን የሚጻረር መሆኑንና ሊሆታቸው አስጊ እንደሆነ ዛሬ ለተሰየመው ፍርድ ቤት ገልጸዋል እኛ ላይ ምስክሮች እንኳን ሳይሰሙ የፖለቲካ ባለስልጣናት በተለይም ጠቅላይ አቃቢ ህጉ ፍርድ ቤቱ እኛ ላይ ውሳኔ እንዳስተላለፈ አድርገው ነበር የተናገሩት ያሉት አቶ ጆዋር መሐመድ የጠቅላይ አቃቢ ህግ መግለጫ ለሊሆታቸው አስጊ መሆኑን ተናግረዋል ጽንፈኞች ተብለናል እንዲሁም ግርግር እንደፈጠርንና ሰው እንደገደልን ወስነዋል በማለት የጠቅላይ አቃቢ ህጉ ዶክተር ጌዲዮን ጢሞቴዎስ ፍርድ ቤት ቀርበው እንዲጠየቁ አቤቱታቸውን አሰምተዋል አቶ በቀለ ገርባም ጠቅላይ አቃቢ ህጉ እኛ መከላከል በማንችልበት ሁኔታ ለውጭ አገር ሚዲያዎች መግለጫ ሰጥተዋል ይህም የጠቅላይ አቃቢ ህግ ገለልተኛ መሆን ጥያቄ ውስጥ የሚያስገባ ነው በማለት ዶክተር ጌዲዮን ፍርድ ቤት ቀርበው መጠየቅ አለባቸው ሲል ጠይቀዋል ፍርድ ቤቱም በበኩሉ ጠቅላይ አቃቢ ህግ በሚቀጥለው ቀጠሮ ላይ በጽሁፍ ምላሽ እንዲሰጡ ትእዛዝ አስተላልፏል የፌደራል ከፍተኛ ፍርድ ቤት አቶ ጆዋር መሐመድን ጨምሮ በአራት ሰዎች ላይ ጠቅላይ አቃቢ ህግ የከፈተውን ክስ ለተከሳሾች አንብቧል ፍርድ ቤቱ ከተራ ቁጥር 1 እስከ 15 ያሉት ተከሳሾችን ብሔርና ሃይማኖትን መሰረት ያደረገ ሁከት በመፍጠር በአዲስ አበባ ከተማ የ13 በኦሮሚያ ክልል ደግሞ የ167 ሰዎች ህይወት ማለፉን 360 ሰዎች ላይ የአካል ጉዳትና የ4.6 ቢሊዮን ብር በላይ የተገመተ ንብረት ላይ ጉዳት እንዲደርስ ማድረጋቸውን አንብቧል ከዚህም ውጪ ያለ ፈቃድ የጦር መሳሪያዎችን ይዘው በመገኘትና የቴሌኮም ማጭበርበርን መፈጸም የሚሉ ጉዳዮች ክሱ ውስጥ የተካተቱ ጉዳዮች ናቸው 18ኛ 21ኛ 6ኛ 8ኛ 9ኛ 20ኛ እና 7ኛ ተከሳሾች አማርኛ የማይሰሙ መሆናቸው ተገልጸው እነርሱ ላይ የቀረበው ክስ አለመረዳታቸውን ለፍርድ ቤት አስታውቀዋል ጠበቆቻቸው ደግሞ በደንበኞቻቸው ላይ የተከፈተውን ክስ ማረሚያ ቤት በመገኘት ማሳወቅ እንደሚችሉ ለፍርድ ቤቱ ገልጸዋል ፍርድ ቤቱም የተከሳሽ ጠበቆችን ሁሉንም በተመሳሳይ ሰዓትና ቦታ አግኝተዋቸው እንዲወያዩ ማረሚያ ቤት ሁኔታውን እንዲያመቻች ትእዛዝ ሰጥቷል አቤቱታና የፍርድ ቤት ትእዛዝ በዛሬ የፍርድ ቤት ውሎ ተከሳሾችና ጠበቆቻቸው እንዲሁም አቃቢ ህግ የተለያዩ አቤቱታቸውን ለፍርድ ቤት በማቅረብ ፍርድ ቤቱ ትእዛዝ ሰጥቶባቸዋል ተከሳሾች እጃቸውን በካቴና ታስሮ ረጅም ሰዓት መቆየታቸውንና እንዲፈታ ጠይቀው እምቢ መባላቸውን እንዲሁም ጠዋት ቁርስ ሳይበሉ ወደ ፍርድ ቤት መወሰዳቸውን በመግለጽ አቤቱታ ያቀረቡ ሲሆን ፍርድ ቤቱ ለምን በካቴና እንደታሰሩ ማረሚያ ቤቱን በጽሁፍ ምላሽ እንዲሰጥ ትእዛዝ ሰጥቷል ከዚህም በተጨማሪ ተከሳሾች ማለዳ ወደ ፍርድ ቤት ሲወሰዱ እስር ቤቱ ቁርስ እንዲያቀርብላቸው ፍርድ ቤት አዟል የተከሳሽ ጠበቆች ሸምሰዲን ጣሃ የእሬቻ በዓል ላይ እንዲገኝ ያቀረበውን ጥያቄ ትእዛዝ ይሰጥልን በማለት ጠይቀዋል ከዚህም በተጨማሪ ተከሳሾች የባህል ልብስ እንዲገባላቸውና የእሬቻን በዓል እስር ቤት በጋራ እንድናከብር ይፈቀድልን ሲሉ ጠይቀዋል ፍርድ ቤቱ ሸምሰዲን ጣሃ እሬቻ ላይ ተገኝቶ በዓሉን እንዲያከብር የቀረበውን ጥያቄ ውድቅ ያደረገ ሲሆን ተከሳሾች ግን የባህል ልብስ ገብቶላቸው ከዚህ በፊት የተለያዩ የእምነት በዓላት ሲከበሩ እንደቆየው እንዲያከብሩ ሁኔታዎች እንዲመቻችላቸው ትእዛዝ ሰጥቷል በተጨማሪም ባህር ማዶ ቤተሰብ ያላቸው እስረኞች ቤተሰቦቻቸውን በግል ስልካቸው እንዲያገኟቸው ፍርድ ቤቱ ትእዛዝ አስተላልፏል ሸምሰዲን ጣሃ በቁጥጥር ስር በዋለበት ወቅት ድብደባ ስለደረሰባቸው ጆሯቸው መጎዳቱንና የህክምና አገልግሎት እያገኙ አለመሆኑን ጠበቆች ጨምረው ተናግረዋል ፍርድ ቤቱም አገልግሎቱን ለምን እንዳላገኙ ማረሚያ ቤቱ እንዲገልጽና ዛሬውኑ የህክምና አገልግሎት እንዲያገኙ ትእዛዝ ሰጥቷል በሌላ በኩል ደግሞ የደህንነት ስጋት
እንዳለባቸው የገለጹት የኦፌኮ አመራር ደጀኔት አፋ አቤቱታ ያቀረቡ ሲሆን በዚህም ጉዳይ ማረሚያ ቤቱ በጽሑፍ ምላሽ እንዲሰጥ ትዕዛዝ ሰጥቷል። አቶ ደጀኔት አፋ ከዚህ በፊት ሌላ ክስ የተመሰረተባቸው ሲሆን ያ ክስ መቋረጡን ዳኞች በዛሬ ፍርድ ቤት ውሎ ላይ ገልጸዋል። በተጨማሪም እነ ደጀኔ ጉተማ ዶክተር ብርሃን መስቀል አበበ ጸጋይ ረጋሳ ላይ አቃቢ ህግ በጋዜጣ እንዲጠሩ ትዕዛዝ እንዲሰጥ የጠየቀ ሲሆን ፍርድ ቤቱም የጋዜጣ ጥሪ እንዲደረግ አዟል። በስተመጨረሻም ተከሳሾች ጠበቆቻቸው የክስ መቃወሚያ ጥቅምት 23 2013 ዓ.ም ምረት ለፍርድ ቤቱ ሬጅስትራር እንዲያቀርቡና አቃቢ ህግ ምላሹን ለህዳር 18 2013 ችሎት ይዞ እንዲቀርብ ተለዋጭ ቀጠሮ ሰጥቷል። የሽብር ጥቃት ለመፈጸም እንዲሁም አመጽና ግጭት ለመቀስቀስ በህቡ ሲሰራ የቆየ ቡድን ከነ ግብረ አበሮቹ በቁጥጥር ስር እንዲውል ማድረጉን የብሔራዊ መረጃና ደህንነት አገልግሎት አስታወቀ። የብሔራዊ መረጃና ደህንነት አገልግሎት እንደገለጸው በቢሾፍቱና በአዲስ አበባ ከተማ በድምቀት ከሚከበረው የኢሬቻ በዓል ጋር በተያያዘ በተለያዩ የሀገሪቱ አካባቢዎች የሽብር ጥቃቶች ለመፈጸም አመጽ ለማቀጣጠል ግጭትና ትርምስ ለመፍጠር ከጥቂት የህወሓት የጥፋት ቡድኖች ጋር ግንኙነት በመፍጠር ተልዕኮ ተቀብሎ በህቡ ሲያስተባብርና ሲመራ የነበረ ቡድን የኦነግ ሸኔ ቡድን ከነ ግብረ አበሮቹ በቁጥጥር ስር እንዲውል ማድረጉን አስታውቋል። አገልግሎት መስሪያ ቤቱ ለመገናኛ ብዙሃን ባሰራጨው መረጃ እንደገለጸው ከኢሬቻ በዓል ጋር በተያያዘ በአዲስ አበባ በቢሾፍቱና በሌሎችም የሀገሪቱ አካባቢዎች በጦር መሳሪያ የተደገፈ የሽብር ጥቃት አመጽ ግጭትና ትርምስ ለመፍጠር ተልዕኮ ለተሰጠው በህቡ የተደራጀ አንድ ታጣቂ ቡድን የሚሆን 10 ክላሽንኮቭ የጦር መሳሪያ ከ280 ጥይቶች ጋር ከመቀሌ ወደ ባቲ ሲጓዝ መስከረም 16 ቀን 2013 ዓ.ም ቀን በደ ደቡብ ወሎ ዞን ሃይቅ ከተማ ከነተሽከርካሪው በቁጥጥር ስር ሆሏል። ሁሉም የሀገሪቱ ክፍሎች ህዝባዊ አመጽ እንዲነሳ በማድረግ ይህን እንቅስቃሴ ለማሳካት ከተመለመሉ መካከል አንዱ የሆነው እንድሪስ እያሱ መሐመድ የተባለ የኦነግ ሸኔ አባል ከትግራይ ክልል የጸጥታ ቢሮ ኃላፊና ከሌሎች ጥቂት የህወሓት የጥፋት ቡድኖች ጋር በህቡ ተልዕኮውን ሲያቀናጁ እንደነበረ የብሔራዊ መረጃና ደህንነት አገልግሎት ባደረገው ክትትል ማረጋገጡን አመልክቷል። መግለጫውንም ሲያጠቃልል በቀጣይ በሀገራችንና በህዝባችን ብሔራዊ ጥቅምና ደህንነት ላይ የሚቃጡ ማንኛውንም የሽብር ጥቃቶች አስቀድሞ በማወቅ አስፈላጊውን ሁሉ ለማድረግ ከምንጊዜውም በላይ ዝግጁ መሆኑን ብሔራዊ መረጃና ደህንነት አገልግሎት እያረጋገጠ የህብረተሰቡ ትብብርና ድጋፍ እንዳይለየውም ጥሪ አቅርቧል። ጊዜ ወደ ጊዜ ቁጥሩ እየጨመረ የመጣው የኮሮና ቫይረስ በሀገራችን ባለፉት 24 ሰዓታት ውስጥ በተደረገው 6475 የላብራቶሪ ናሙና ምርመራ 730 ሰዎች በኮሮና ቫይረስ መያዛቸውን መረጋገጡን የጤና ሚኒስቴር አስታወቀ። በዚህም በአጠቃላይ እስካሁን በቫይረሱ የተያዙ ሰዎች ቁጥር 76098 ደርሷል ተብሏል። በሌላ በኩል ባለፉት 24 ሰዓታት ከኮሮና ቫይረስ ጋር ተያይዞ የሰባት ሰዎች ህይወትም አልፏል። በዚህም በኢትዮጵያ በኮሮና ቫይረስ ህይወታቸው ያለፈ ቁጥር 1205 መድረሱን የጤና ሚኒስቴር ዶክተር ሊያ ታደሰ በፌስቡክ ገጻቸው ላይ ያሰፈሩት መረጃ ያመለክታል። በ24 ሰዓታት ውስጥ 226 ሰዎች ከበሽታው ያገገሙ ሲሆን በአጠቃላይ እስካሁን ከቫይረሱ ያገገሙ ሰዎች ቁጥር 31430 ደርሷል። እንዲሁም 255 ጽኑ ህሙማን የህክምና ክትትል እየተደረገላቸው ይገኛልም ተብሏል። በተያዘ ዜና የኢሬቻ በዓል ታዳሚዎች ለኮቪድ-19 ወረርሽኝ ተጋላጭ እንዳይሆኑ በጥንቃቄ ማክበር እንዳለባቸው የጤና ሚኒስትሯ ዶክተር ሊያ ታደሰ አሳሰቡ። ሚኒስትሯ ዛሬ በሰጡት መግለጫ የኢሬቻ በዓል በመሰባሰብ የሚከበር ማህበራዊ ግንኙነቶችና ትስስሮችን የሚጠናከሩበት ታላቅ በዓል ነው ብለዋል። ይሁን እንጂ በዓለምና በአገር አቀፍ ደረጃ በተከሰተው የኮቪድ-19 ወረርሽኝ ምክንያት ይህ በዓል በተለየ መልኩ ማክበር ይገባል ነው ያሉት። በአገር አቀፍ ደረጃ በወረርሽኝ የሚጠጉ በጽኑ የሚታመሙና ለህልፈተ ህይወት የሚዳረጉ ሰዎች ቁጥር ከጊዜ ወደ ጊዜ እየጨመረ መምጣቱንም አንስተዋል።
በመሆኑም ሬቻ በሚከበርበት ወከን እነዚህ ሁኔታዎችን ከግምት ውስጥ በማስገባት የቫይረሱን ተጋላጭነት መቀነስና በጥንቃቄ ማክበር እንደሚገባም አሳስበዋል። ይባሉ ታዳሚው ጭርከትን በመጠበቅ እንዲሁም ያፍና አፍንጫ መሸፈኛ ጭንብሎችን ማድረግ እንደሚኖርባቸውም ገልጸዋል። በአከባበሩ ወቅት እንደወትሮው በርካታ ሰዎች መሰባሰብ አይኖርባቸውም ያሉት ሚኒስትሯ ሁሉም በእያሉበት ሆነው መርሃ ግብሩን በሚካሄደው የቀጥታ ስርጭት ቢከታተልካም ነው ብለዋል። ወቅቱ የወረርሽኝ ነው ያሉት ሚኒስትሯ ህብረተሰቡም የሚያደርገውን ጥንቃቄ ሊያጠናክር እንደሚገባ አሳስበዋል። ሚኒስትሯ ለመላው የሬቻ በዓል ታዳሚዎችና ተሳታፊዎች የእንኳን አደረሳችሁ መልእክታቸውንም አስተላልፈዋል። በተያዘ ዜና በአዲስ አበባ ከተማ ለሬቻ በዓል ከዋዜማው ጀምሮ ለተሽከርካሪዎችና ለእግረኞች ዝግ የሚሆኑ መንገዶች የከተማው አስተዳደር ፖሊስ ይፋ አድርጓል። በዓሉ በሰላም እንዲከበር የጸጥታ አካላት ዝግጅታቸውን ማጠናቀቃቸውንም አስታውቋል። ኮሚሽኑ በመዲናዋ ነገ ከቀኑ 10 ሰዓት ተኩል ጀምሮ የሚዘጉ መንገዶችን በዝርዝር ተጠቅሷል። አንደኛ ከቦሌ አየር መንገድ በሚሊኒየም አዳራሽ ወደ መስቀል አደባባይ የሚወስደው መንገድ ደምበል ሲቲ ሴንተር ኦሎምፒያ አደባባይ፣ ሁለተኛ ከመስቀል ፍላወር ወደ ኦሎምፒያ የሚወስደው መንገድ ማዘጋጃ ጋራጅ ወይም ጋዜቦ አደባባይ፣ ሶስተኛ ከመገናኛ በ22 ወደ መስቀል አደባባይ እንዲሁም ከቦሌ መድኃኔዓለም በአትላስ ሆቴል ወደ መስቀል አደባባይ የሚወስደው መንገድ ቅዱስ ኡራኤል ቤተክርስቲያን አካባቢ፣ አራተኛ ከፒያሳ ወደ መስቀል አደባባይ የሚወስደው መንገድ ቴድሮስ አደባባይ፣ አምስተኛ ከአራት ኪሎ ወደ መስቀል አደባባይ የሚወስደው መንገድ ባሻ ወልዴ ችሎት ወይም ፓርላማ መብራት ላይ ዝግ ይሆናል፣ ስድስተኛ ከሳሪስ በጎተራ ወደ መስቀል የሚወስደው መንገድ አጎና ሲኒማ፣ ሰባተኛ ከካዛንቺስ በቤተ መንግስት ፍልውሃ የሚወስደው መንገድ ኢንተርኮንቲኔንታል ሆቴል፣ ከኡራኤልና አዋር የሚመጡ መንገዶች ከካዛንቺስ ቶታል ላይ ይዘጋሉ፣ ስምንተኛ ከካዛንቺስ ወደ 4 ኪሎ የሚወስደው መንገድ ግቢ ገብርኤል መስቀለኛው ላይ፣ ዘጠነኛ ከተክለ ሃይማኖት በሜትሮሎጂ መስቀል አደባባይ የሚወስደው መንገድ ሜትሮሎጂ መስሪያ ቤት አካባቢ ይዘጋል፣ አስረኛ ከተክለ ሃይማኖት በጥቁር አንበሳ ሆስፒታል ኢሚግሬሽን ጥቁር አንበሳ የኋላ በር መስቀለኛው ላይ፣ 11ኛ ከግጃ ሰፈር ጤና ጥበቃ ብሔራዊ ቲያትር የሚወስደው መንገድ ጎማ ቁጠባ የትራፊክ መብራት፣ 12ኛ ከቂራ ወደ ቂርቆስ የሚወስደው መንገድ ታቦት ማደሪያ፣ 13ኛ ከጦር ኃይሎች ልደታ ከፖሊስ ሆስፒታል ሜክሲኮ አደባባይ ያለው መንገድ ዝግ ይሆናሉ ተብሏል። በዓሉ በሚከበርበት ዙሪያና አካባቢው ነገ ከቀኑ 8 ሰዓት ተኩል ጀምሮ ፕሮግራሙ እስኪጠናቀቅ ድረስ በግራና በቀኝ ለረጅም ሆነ ለአጭር ጊዜ ተሽከርካሪዎች አቁሙ መሄድ በፍጹም የተከለከለ መሆኑን ፖሊስ መግለጹን ተዘግቧል። ክብራን የኢትዮጵያ ስታድማጮቻችን ለዛሬ ወደ ያዝንላችሁ የመጨረሻ ዜና سنሸጋገር 74144 የጋራ መኖሪያ ቤቶች ጣ ለወጣላቸውና የልማት ተነሺ አርሶ አደሮች የቁልፍ የካርታና የወል ርክክብ ስነ ስርዓት ተጀመረ። 51229 እጣ የወጣላቸው ድለኞችና 22915 የልማት ተነሺ አርሶ አደሮች ናቸው የርክክብ ስነ ስርዓቱ በይፋ የተጀመረላቸው። በአዲስ አበባ ከተማ አስተዳደር ቅጥር ግቢ የዚሁ መርሃ ግብር መጀመርን በማስመልከት ምክትል ከንቲባ አዳነች አቤቤ ለ100 ባለ ድለኞችና የልማት ተነሺ አርሶ አደሮች ቁልፍና ካርታ አስረክበዋል። የቤት ድለኞችና የልማት ተነሺ አርሶ አደሮች የሚደረገው የቁልፍ የካርታና የወል ርክክብ እስከ ጥቅምት 12 ድረስ እንደሚቀጥል በስነ ስርዓቱ ላይ ሲነገር ተሰምቷል። በ13ኛ ዙር እጣ የወጣላቸው የ20/80 ባለ ድለኞች ብዛት 32653 ነው የተባለ ሲሆን ከዚህም ውስጥ 7000 ያሉ ውል ጨርሰዋል፣ 245ቱ ቁልፋቸውን ተረክበዋል፣ የቀሪዎቹም በሂደት ላይ ተብሏል። በአርባ 60 መርሃ ግብር እጣ የወጣላቸው ብዛት 18576 ሲሆን ከነዚህም ውስጥ 17256ቱ ውላቸውን ጨርሰዋል። ከዚህም ውስጥ 14296ቱ ቁልፍ ተረክበዋል። ቀሪዎቹ በሂደት ላይ መሆናቸው ሲነገር ተሰምቷል። ለልማት ተነሺ አርሶ አደሮች በመጀመሪያ ዙር እጣ የወጣላቸው 22915 ሲሆኑ በዛሬው ዕለት የቁልፍና ካርታ ማስረከብ ተጀምሯል። ለጋራ መኖሪያ ቤቶች ባለ ድለኞችና የልማት ተነሺ አርሶ አደሮች የጋራ ርክክቡ መጓተት
ለቤቶቹም የመሰረት ልማት ለማሟላት ጊዜ መውሰድና የኮሮና ቫይረስ ወረርሽኝ በመክንያትነት ተጠቅሷል። በዛሬው ርክክብ ስነ ስርዓት ላይ የተገኙት ምክትል ከንቲባ አዳነች አበበ እጣ ይወጣላቸው የልማት ተነሺ አርሶ አደሮች ላይ በተደረገ ማጣራት ተገቢ ማስረጃ አልተገኘባቸው 463 ሴቶች መታገዳቸውንም ተናግረዋል። የአዲስ አበባ ከተማ አስተዳደር ባለፉት 16 ዓመታት በንግድ ባንክ ባገኘው ብድር 300 ሺህ ያህል የጋራ መኖሪያ ቤት መገንባቱን ወይዘሮ አዳነች አበበ ሲናገሩ ተሰምቷል። ክብራን የኢትዮጵያ ስታድ ማጮቻችን ለዛሬ ያዘጋጀንላችሁ የተለያዩ ዘገባዎች እነዚህ ነበሩ። ያችሁን ሰጣችሁ ስላዳመጣችሁን በእጅጉ እናመሰግናለን። ከሰዓታት በኋላ በተለያዩ ዜናዎች እስክናገኛችሁ ድረስ መልካምን ሁሉ እንመኝላችኋለን። ፈጣሪ ኢትዮጵያንና ህዝቦቿን ይጠብቃል።